ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? እንግዲህ ዛሬ ነፍሲማር በሚል ልጀምረው። ነፍሲማር ማለት ሰልችቶኛል ነገር ግን ማለት አለብኝ እና መተከል ላይ ይሆን ያለው ነገር እጅግ እጅግ እየተስፋፋ አሰቃቂ የሆነ ቀጥሏል። ከዚህ በፊት እንግዲህ መንግስታችን እንደሚለን ይሄ ነገር የሚመነጨው ከህዋት እንደሆነ ህዋት ሲደመሰስ ይሄ ነገር እንደሚጠፋ ነበር የሚነግረው። ነገር ግን ጭራሹኑ ህዋት የሚባለው ቡድን ትግራይ ላይ ሲመጣ ይሄ ነገር ጭራሹኑ ቤኒሻንጉል ላይ ወለጋ ላይ በተለይ ወይ ቤኒሻንጉል ላይ የአማራ ቄራ ሆኗል። አማራ በዘሩ በማንነቱ እየተመረተ እየተጨፈጨፈ ይገኛል። ዛሬም በሚያሳዝን ሁኔታ ከ90 እስከ 106 የሚሆኑ ወገኖቻችን ኢትዮጵያውያን አማራዎች በቤንሻንጉል በሚገርም ጭካኔ እኔ ኢንቦክስ ላይ ፌስቡክ ላይ ደረሰኝ ምስል በጣም የሚዘገነነው በሚገርም ሁኔታ ተጨፍጭፏል። ዛሬ ትላንትና ጠቅላይ ሚኒስትሩ መተከል ነበሩ። የክልሉን ባለ ስልጣን የክልሉን ፕሬዝዳንት ጨምሮ የተለያዩ ባለ ስልጣኖች አናግር ያለው ብለው መተው የተለያዩ ንግግሮች አድርገው ጣላቶቻችን ሊከፋፍሉን ነው የሚል የተለያየ ውሃ የማያነሳ ንግግር አድርገው 24 ሰዓት ባልሞላ በሚገርም ንቀት ዛሬ ከ90 እስከ 106 እንደውም ቁጥሩ ሁሉ ያሻቀብ ይችላል ወገናችን ኢትዮጵያው አማራ ተጨፍጭፏል። እዚህ በሰፊ ፌስቡክ ላይ የሚዘዋወሩት ለኛም በኢንቦክስ የደረሱትን ምስሎች ብትችሉ ባታዩዋቸው መርጣለሁኝ። በጣም ኒንጃ መፈጠራችሁ ነው የምትጠሩት። የተለያዩ ሚዲያዎች ቢቢሲን ጨምሮ የጀርመን ድምጽ እንደዚሁም ያገር ውስጥ የተለያዩ አክቲቪስቶች ጉዳዩን ዘግበውታል። ህዝቡ እንግዲህ ከዚህ በፊት ሲሰበከል እንደነበረው ህዋት ሲወገድ ቤኒሻንጉል ላይ ያለው ወለጋ ላይ ያለው ነገር ይሻሻላል ነበር። ነገር ግን በተለይ ቤኒሻንጉል ላይ በሚገርም ሁኔታ ነገሩ እየባሰ መጣ። ህዋት የሚባለው ቡድን ከመቀሌ ወይ ደግሞ ከትግራይ ተወገደ ብለው በነገሩን መሰረት ከተወገደ በኋላ ጭራሹኑ ቤኒሻንጉል አማራው ተለይቶ በሚገርም ሁኔታ እየተገደለ እየታረደ ይገኛል። ዛሬም የሆነው ይሄ ነው። ስለዚህ ማን ነው ዛሬ የምንወቅሰው? ህዋት ነው ወይስ ሙሉ በሙሉ ኢትዮጵያን ተቆጣጥሮ ያለው የሚለውን ፌደራል መንግስት ነው? በብልጽግና የሚመራው ኢትዮጵያን መንግስት ነው? ትላንትና ጠቅላይ ሚኒስትሩ እዛ ነበሩ ነገሮች ይሻሻላሉ ሲባል ጭራሹኑ ዛሬ የንቀት ሰዎች ተገድለው አደሩ። ተገድለው አይደለም ተጨፍጭፈው አደሩ። ይሄ ሁሉ ህዝብ ለምሳሌ የኦሮሚያውስ ቢሆን የኦሮሞ ህዝብ ቢሆን ኖር እንደዚህ የተጨፈጨፈ አማራ ባይሆን ዛሬ ፌስቡኩ በተለያዩ አክቲቪስቶች ሞላ ነበር። ነገር ግን አማራው እንደፈረደበት ዛሬም ስለተጨፈጨፈ ከተወሰኑ ህሊናቸውን ካልሸጡ ወገኖቻችን በስተቀር ስለዚህ ነገር የሚያስተጋባ ነገር የለም። የተለያዩ ምክንያቶች ይሰጣሉ፣ የተለያዩ ፍልስፍናዎች ይቀርባሉ፣ የተለያዩ መላምቶች ይቀርባሉ። ነገር ግን ህዝቡ እንዳሁን በእግሩ የሚሄደውን ገበሬ አማራ ሊያድነው አልቻለም። ዛሬም እንግዲህ ሰቆቃው ቀጥሏል። የጀርመን ድምጽ ይዞት የወጣውን አንድ መረጃ ላንብብላችሁና ለሰናባታችሁ። በቤኒሻንጉል ጉሙዝ መተከል ዞን ብለን ወረዳ በኮጂ በተባለ ቀበሌ ታጣቂዎች በፈጸሙት ጥቃት ከ90 በላይ ሰዎች ሳይገደሉ እንዳልቀረ አካባቢው ነዋሪዎች ተናገሩ ይላል። ጥቃቱ በቀበሌዋ ዛሬ ማለዳ መፈጸሙን የተናገሩት ነዋሪዎች ከ50 በላይ የመኖሪያ ቤቶችን መቃጠላቸውን ገልጸዋል። ዛሬ ሲነጋጋ 11 ሰዓት አካባቢ ተጎጂዎች ተኝተው ባሉበት ቤታቸው ከውጭ እየተዘጋ እንዲቃጠልባቸውና ሌሎች ደግሞ ታፍኖ ከተወሰዱ በኋላ መገደላቸውን ከአካባቢ መስማታችንን አንድ የቡለን ወረዳ ነዋሪዎች ለዶቼ ቬለ ተናግሯል። በጥቃቱም ህፃናትን ጨምሮ ከ96 ሰዎች በላይ ሳይገደሉ እንዳልቀረም ተገልጿል። በአይኔ እንኳን አላየሁም ቢያንስ ጠዋት 11 ሰዓት አካባቢ ሰዎች ተኝተው ባለበት ሰዓት ቡለን ወረዳ በኬጂ በመትባል ቀበሌ ማህበረሰቡ በድንገት ታፍኖ ብዙ ጥቃቶች ደርሰዋል። ሰዎች ሳር ቤት ውስጥ በተኙበት በራቸው ከውጪ የተቆለፈ ህፃናት እናቶችና ብዙዎች ሞተዋል ተቃጥለው ማለት ነው። እስካሁን ባይረጋገጥም እስከ 96 ሰዎች ሳይሞቱ እንዳልቀሩ መረጃዎች አሉ። በመተከል ዞን
የግልገል በለስ ከተማ ነዋሪና መምህር እንደሆኑ ይነገሩን። ሌላው ምስክር ደግሞ የጥቃቱ ሰለባዎችን ቁጥር 106 ያደርሱታል። በተጨማሪም በጥቃቱ ከተገደሉት ውጪ ከ50 በላይ መኖሪያ ቤቶች በመቃጠላቸውን ይገልጻሉ። በመተከል ዞን ዋና ከተማ ግልገል በለስ ነው ያለሁት። በአንድ ወረዳ ከ106 በላይ ሰው ነው የታረደውና የተገደለው። እና በጣም ዘግናኝና በኢትዮጵያ ታሪክ ታይቶና ተሰምቶ የማይታወቅ ድርጊት ነው የተፈጸመው። በተጨማሪም ከ50 በላይ ቤቶችም ተቃጥሏል። በዚህ ድርጊት እስከ 6 ሰዓት ድረስ 96 ሰዎችን ነበር አሁን እየተፈተሸ ሄዶ ወደ 106 ሰዎች ደርሷል። በጥቃቱ በተፈጸመበት ወቅትም የመከላከያ ሰራዊትም ሆነ ሌሎች የመንግስት ጸጥታ ኃይሎች በአቅራቢያው እንዳልነበሩና ዘግይተው መድረሳቸውን ነዋሪዎች ተናግረዋል። በመተከል ዛሬ የተፈጸመው የተባለው ጥቃት በመተከል በተመለከተ የክልሉ መንግስት አስተያየት ለማካተት ወደ ቤኒሻንጉል ጉሙዝ የሰላምና የጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በንደውልም ስልካቸውን ባለማንሳት አልተሳ የክልሉ የኮሙኒኬሽን ቢሮ ኃላፊ አቶ መለስ በየነ ደግሞ ስብሰባ ላይ ናቸው በማለት ነግረውናል። ጠቅላይ ሚኒስትር አብይ አህመድ በመተከል ዞን የተገኙት በአካባቢው ባለው የጸጥታ ሁኔታ ነዋሪዎችን ተወካዮችን ያነጋገሩት ትላንት ማክሰኞ ነበር ይላል። 24 ሰዓትም ሳይሞላ ይህ ህዝባችን በዚህ መልኩ ኢትዮጵያው አማራ ተጨፍጭፏል ማለት ነው። ብልጽግና በህይወት ካለ የጠቅላይ ሚኒስትሩ መንግስት በህይወት ካለና ወነቴ ነገርን ከመምጣቱ በፊት አልገባኝም ወይ ደግሞ አልተረዳውም ብሎ የሚያስብ ከሆነ በጣም በፍጥነት ቢያስተካክል ይሻላል። ይህ የመጨረሻ ነው። ከዚህ በኋላ ማንንም ሰው ቆሞ እንደማይ በገንዘብ አለበት። አማራ ወገንህ መከላከያውን ያዳነው ያማራ ልዩ ኃይል ነው። ያንን መረዳት ብቻ ይበቃል። ስለዚህ በሚገርም ፍጥነት ለነዚህ ለሞቱት ወገኖቻችን መፍትሄ ሰጥ ዘንድ ገዳዮቻችሁን ለፍርድ ታቀርቡ ዘንድ እንማጸናለን እንለምናለን። ያለበለዚያ ወደማትወጡት ጦስ ውስጥ እየገባችሁ እንደሆነ እንድትረዱ እንፈልጋለን። እናቃለን በተለያየ መንገድ እየተሰሩ ያሉትን ነገሮች እንገነዘባለን። ነገር ግን ከዚህ በኋላ ማንንም ሰው በትዕግስት እንደማያያችሁ መገንዘብ አለባችሁ። ተረኝነት ይብቃ። ኢትዮጵያዊነት ይለምልም። አዲስ አበባዎች ነን። በሐሳቡ ንወይበት ለህዝባችን ለታረዱት ለሞቱት ነፍስ ይማረላልኝ። ያመሰግናለሁ።